ጤና ይስጥልኝ የኛ ቤት ዩቲዩብ ተከታታዮች እንዴት ሰነበታችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። በጥቅል ጎመንና በእንቁላል ተደርጎ የሚሰራ ቀለል ያለ ምግብ አሰራር ላሳያችሁ ይዤላችሁ መጥቻለሁኝ። አብራችሁኝ ቆዩ። እዚህ ጋር የሚያስፈልጉኝ ነገር አዘጋጅቻለሁ። ግማሽ ጥቅል ጎመን፣ አንድ ቀይ ሽንኩርት፣ 3 እንቁላል፣ 80 ግራም ዱቄት፣ ጨውና ቁንዶ በርበሬ ናቸው። አሁን ወደ ስራው ሄዳለሁኝ። አብራችሁን ቆዩ። ጥቅል ጎመኔን እየከተፍኩኝ ነው። እንዲህ በትናንሽ ከትፍና እጨርሳለሁ ማለት ነው። ጥቅል ጎመኑ ጥቅል ጎመኔን ከትፌ ከጨረስኩኝ በኋላ ቦል ውስጥ አድርጌያለሁኝ። ከዛ ቀይ ሽንኩርቴን ከትፌ ያለሁኝ እሱንም ወደዚህ ቀላቀላለሁ ማለት ነው። ከዛ በኋላ እንቁላል መታና እንቁላሉንም እዚህ ጋር አደርጋለሁኝ። እንቁላሉን መትቻለሁኝ። ያው ቁንዶ በርበሬና ትንሽ ጨው አደርግበታለሁኝ። እዚህ ላይም ቁንዶ በርበሬና ጨው አደርግበታለሁ። በጣም ቆንጆና የሚጣፍጥ ምግብ ነው። በየቤታችሁ ሞክሩት። ከዛ እንቁላሉን እንደዚህ መትቼ እቀላቀላለሁ ከጥቅል ጎመን ጋር ማለት ነው። እንደዚህ ከመታሁኝ በኋላ እንቁላሉን እዚህ ላይ ጨምራለሁ። ከዛ 80 ግራም ዱቄት ነሰንስበታለሁ። ከዛ ለቡሳለሁ ማለት ነው። በደንብ ልውስ አደርጋለሁ እስከሚያያዝ ድረስ ማለት ነው። ከዛ በኋላ መጥበሻዬን አግዬ ወደ መጥበሻዬ ወስዳለሁ ማለት ነው። እንደምታዩት በደንብ አሽቸዋለሁ። ሁሉም ተላውሷል። አሁን እጋግረዋለሁ ማለት ነው። ወደ መጥበሻዬ ወስጄ መጥበሻዬ ላይ ኦሊቫ ኦይል ጨምርበታለሁኝ። መጥበሻዬ በጣም ግሏል። አሁን ይሄንን እዚህ ላይ ገለብጣለሁ ማለት ነው። እንደዚህ አደርግና ለ15 እስከ 20 ደቂቃ ቀስ ባለ እሳት ክድን አድርጌ አበስለዋለሁ ማለት ነው። ከላዩ ላይ አልሙኒየም እሸፍንበታለሁ በእንፋሎት እንዲበስል እንዲል። ከዛ መክደኛ እንደዚህ ክድን እናደርግበታለሁ። እፍን ብሎ በእንፋሎቱ ይበስላል ማለት ነው። እንግዲህ ከ15 እስከ 20 ደቂቃ ተመልሼ መጥቻለሁኝ። እገለብጠዋለሁኝ ማለት ነው። በእንፋሎቱ እንደዚህ በስል ብሏል። ይኸውላችሁ እንደዚህ ቆንጆ ነው በስሏል ከታች። አሁን ደግሞ ቀስ ብዬ ይሄንን እዚህ ላይ አስቀምጣለሁ ማለት ነው።
አሁን ደግሞ ከ5 እስከ 10 ደቂቃ ተጠብቀዋለን። ቆንጆ ነው፣ እየበሰለ ነው። ከዛ ከአናቱ ቺዝ አደርግበታለሁ፣ የደቀቀ ቺዝ ማለት ነው። ከዛ ትንሽ ቀለጥ ካለ በኋላ አወጣዋለሁ። እንደምታዩት በስሎ ወጥቷል። በጣም የሚያምርና ቆንጆ ከለር ይዞ ወጥቷል። እጅጋ በልቼ የወደድነው ምግብ ይሄ ነው። በጣም ቀላልና ፈጣን የሆነ የምግብ አሰራር ነው። እናንተም በየቤታችሁ እንደዚህ ሞክሩት፣ ትወዱታላችሁ። ከወደዳችሁት አስተያየት፣ ሼር፣ ኮመንት ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ቀን ባይ